ከትላንት በስቲያ ጀምሮ የቀድሞ የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ በአሜሪካ ድምጽ ኦሮምኛ ቋንቋ ላይ ቀርበው መናገራቸውንና ቀደም ሲል በማህበራዊ መገናኛ ላይ እርሳቸው እንዳሉት ተጠቅሶ የተሰራጨውን ሌላ ወሬ መነሻ አድርገው ስማቸው ያላግባብ እየተነሳ መሆኑን በመጥቀስ ማስተባበያ መስጠታቸው በፌስቡክና በትዊተር ከፎቶግራፋቸው ጋር ተዳብሎ በመሰራጨት ላይ ይገኛል። አቶ ለማ መገርሳ ቃለ ምልልስ እንደሰጡ ተደርጎ የተሰራጨው ወሬ በስምና በምስል የሚታወቁና በይፋ በሚጠቀሟቸው ገጾች ላይ ጭምር የተሰራጩ ሲሆን በተጨማሪም አድማጮቻችን በስልክና በኢሜል ትክክለኛው መረጃ እንድንሰጣቸው ጠይቀውናል። ሆኖም አቶ ለማ መገርሳ ለቪኦኤ አፋን ኦሮሞ ምንም አይነት ቃለ ምልልስ አልሰጡም። የአሜሪካ ድምጽ የአፋን ኦሮሞ ቋንቋ አገልግሎት ዋና አዘጋጅ ነሞ ዳንዲ በጉዳዩ ላይና የቋንቋዎች ዘገባ አቀራረብን ጨምሮ ተጨማሪ ምላሽ እንዲሰጠን ጠይቀናል። እኔም አንቺም የምናውቀው ጉዳይ ነው። ቃለ ምልልስ ወይም ሌላ አይነት ፕሮግራም በሚኖርበት ጊዜ ሁልጊዜ በስታፍም ይሁን በሪፖርተሮቻችንም ቢሆን ሀሳቡ ቀድሞ ነው የሚቀርበው። ኤዲተሮች፣ ማኔጂንግ ኤዲተርስ ሁሉም ያውቁታል። ተጨማሪ ሀሳብ ካለ ይጨመርበታል፣ ፕሮግራም ይያዛል። በዚህ አይነት ነው ቃለ ምልልስ የሚደረገው እና በሌላ በኩል ደግሞ እንዲህ አይነት ቃለ ምልልስ በሚደረግበት ጊዜ ሁሉም ይቀበልና ያስተላልፋል። እንዲህ አይነት ነገር በተለይ የቀድሞ የኢትዮጵያ መከላከያ ሚኒስትር እንደ አቶ ለማ መገርሳ አይነት ሰው በሚጠየቁበት ጊዜ ሁሉም ሶስቱም ቋንቋዎች ይተላለፋል እና አሳቡ ማቅረብ ብቻ ሳይሆን እንዲህ አይነት ቃለ መጠይቅ በሚደረግበት ጊዜ በጧቱ ኤዲቶሪያል ስብሰባችን ላይ ይቀርባል። አሳቡ ፒች ይደረጋል። የጥያቄው አላማ ሁሉም ነገር ይገለጻል። በዚህ አይነት ነው የሚደረገው እና በዚህ አኳኋን በቪኦኤ አፋን ኦሮሞ በኩል እንኳንስ አቶ ለማን አግኝተው ቃለ ምልልስ ማድረግ ይቅርና አሳቡም አልቀረበም፣ የተደረገም ሙከራ የለም። የተዛቡ መረጃዎች፣ የጥላቻ ንግግሮችና የሐሰት ዜናዎች በአንድ ማህበረሰብ ውስጥ የሚፈጥሩት ተጽዕኖን በተመለከተ ከዚህ ቀደም በአሜሪካ ድምጽ ጋቢና ቪኦኤ በተሰኘው የጋቢና ማጣሪያ ፕሮግራም ላይ በስፋት ስናቀርብ የቆየን ሲሆን ከሚቀጥለው ሳምንት ጀምሮ በመደበኛው የሶስት ሰዓት ፕሮግራማችን የቪኦኤ ማጣሪያ በተሰኘ አዲስ ዝግጅት እንጠብቃችኋለን።